ጤና ስትልኝ እንደምናመሻችሁ ለስፖርት ዜናዎቹ ምንጽ ሙሴነኝ በአዲስ አበባ መላ ጨዋታ የአትሌቲክስ ውድድር ዛሬ ተጀመረ በውድድሩ ዘጠኝ ክፍለ ከተሞች ተካፋይ ሲሆኑ የካ ክፍለ ከተማ አልተሳተፈም የክፍለ ከተማ አትሌቶች ግን ያለ ነጥብ እንዲወዳደሩ ተደርጓል ዛሬ በመክፈቻው በ10 ሜትር ወንዶች ኮልፍ የቀራኔው የወርቅ ሜዳሊያ ባለቤት ሆኗል ደረሰ ያለው ዝርዝሩን አዘጋጅቶታል በመላ አዲስ አበባ ጨዋታ አትሌቲክስ ውድድር ዛሬ ሲጀመር ከየካ ክፍለ ከተማ ውጭ ሁሉም ክፍለ ከተሞች ተወዳዳሪ ሆነዋል 538 አትሌቶች በውድድሩ ተካፋይ ይሆናሉ 82 አትሌቶችን በውድድሩ በማቅረብ ኮልፌ ቅራኔ ቀዳሚ ስፍራ ይዟል አዲስ ከተማ በ9 አትሌቶች ብቻ በውድድሩ ተካፋይ ሆኗል በውድድሩ ተካፋይ ያልሆነው የየካ ክፍለ ከተማ አትሌቶችን በውድድሩ እንዲሳተፉ ማድረጉን የአዲስ አበባ አትሌቲክስ ፌዴሬሽን አስታውቋል አብዛኛው አትሌቶች የሚገኙበት ክፍለ ከተማ በዚህ ውድድር ላይ ተሳታፊ አልሆነም እንደ ፌዴሬሽን ግን ያለውን ኬዝ አይተን ክፍለ ከተማው በጀት ምክንያት አልሳተፍም ቢል ቢልም እኛ አትሌቶች ያው በግል እንዲወዳደሩ አድርገን ውጤት ሳይ መዘገብ ልጆቹ አቅማቸውን ከተማ አስተዳደሩን በመላው ኢትዮጵያ ላይ እንዲወክሉ በማሰብ ያው በግል እንዲወዳደሩ አድርገናል በአስር ሺህ ሜትር በተካሄደው ውድድር አበበ ጉተማ ና ዮሐንስ ነጋሳ ከኩልፈ የቅራኔዋ አንደኛ ና ሶስተኛ ሆነው ሲያጠናቅቁ የጉለሌ ኡርጌሳ ያደታ ሁለተኛ ሆኗል በሴቶች መቶ ሜትር ትርሃስ ኃይል ማርያም ከጉሌሌ አንደኛ ሆናለች አበባ ተስፋይ ምስጋና ለማየሁ ካራዳ ክፍለ ከተማ ሁለተኛ ና ሶስተኛ ሆነዋል በወንዶች መቶ ሜትር ሙሉ ተስፋዬ ካራዳ መስቀል ተሰማ ከቦሌ ደረጃ አለሙ ከጉለሌ ከአንደኛ እስከ ሶስተኛ ወጥተዋል በሴቶች ያሉን ለውሮራ ኮልፌ ቅራኔው ቀዳሚ ሲሆን ጉለሌ ሁለተኛና ሶስተኛ ወጥቷል በወንዶች ኮልፌ ቅራኔው ከአንደኛ እስከ ሶስተኛ በመውጣት የመዳላዊ ባለቤት ሆኗል በርዝመት ዝላይ ቂርቆስ ልደታና ራዳ ከአንደኛ እስከ ሶስተኛ መውጣት ችለዋል ዛሬ በተካሄደው የ800 ሜትር የወንዶችና የሴቶች ማጣሪያ ውድድር ተከናውኗል ቀሪ የሜዳና የመም ውድድሮች የሚቀጥሉ ይሆናል በመላ አዲስ አበባ ጨዋታዎች በባድሚንተን አራዳ ከተዘጋጁ ስድስት የወርቅ ሜዳሊያዎች አምስቱን በማግኘት አንደኛ ሆኖ አጠናቋል ኮልፌ አንድ ወርቅ በማግኘት ሁለተኛ ሲሆን ልደታ ሶስተኛ ሆኗል በስቶች እግር ኳስ ንፋስ ስልክ ላፍቶ አራዳን ጉለሌ ደግሞ አቃቂን በመርታት ለፍጻሜ ደርሰዋል በወንዶች እጅ ኳስ የግማሽ ፍጻሜ ውድድር ነገ አዲስ ከተማ ከአራዳ ኮልፌ የካ እንዲሁም ይጫወታሉ የሜዳሊያ ሰንጠረዥን ኮልፌ በ12 ወርቅ በ 9 በሰባት ናስ መሪነቱን ተረክቧል ጉለሌ በ12 ወርቅ ሰባት ብር ና በ8 ሲከተል አራዳ ክፍለ ከተማ ደግሞ በ 9 ወርቅ በአራት ብር ና በ ነሀስ ሶስተኛ ደረጃን ይዟል ወደ ውጭ ዜናዎች ሳልፍ በእንግሊዝ ፕሪምየር ዛሬ ምሽት 4 ሰዓት ከ45 በኤምሬት አርሰናል ቸልሲን የሚያስተናግድበት ጨዋታ ይጠበቃል ማንደፍሮ ታደሰ ዝርዝር አለው ለመድፈኞቹ መልካም ያለውኑ ዜና ጀርመናዊ የሜሲቶ ኦዚል ና ተከላከሎሮን ከሽለኒ በጉዳት በዛሬው ጨዋታ መሰለፋቸው አጠራጣሪ መሆኑ ነው በኤምሬትስ አርሰናል ዛሬ ምሽት አራት ከ ቸልሲን ያስተናግዳል አርሰናል ከዌስት ብሮሚች በተጫወተበት ጨዋታ አወዛጋቢ ውሳኔ በዋናው ዳኛ ማይክ ዲን ተሰጥቶብኛል ያሉትና ከዳኛው ጋር የተጨቃጨቁትና ቅጣት የተጣለባቸው አርሰን ቬንገር ኮሽለኒ መሰለፉ 30 ከመቶ ብቻ ነው ኦዚል ግን ምናልባት ወደ ሜዳ ሊመለስ ይችላል ብለዋል በ45 ሁለተኛ ደረጃ ላይ ይገኛል የሰሜን ለንደኑ ክለብ አርሰናል ደግሞ በ ነጥብ ስድስተኛ ደረጃ ላይ ተቀምጧል ሰማይ ለባሾቹ በበዓል ሰሞን ጨዋታዎች እስካሁን ማግኘት ያልቻሉት ሁለት ነጥብ ብቻ ነው ከአምስቱ ጨዋታዎች አራቱን አሸንፏል በቸልሲ በኩል አዲስ ጉዳት የለም የመሀል ተከላካይ ክፍላቸውን ለማጠናከር ቬንገር እንደሚፈልጉት በተደጋጋሚ እየተናገረው የሚገኙትን የቸልሲው ተከላካይ ዴቪድ ሉዊስ አሁንም ከጉዳቱ አላገገመም ባለፈው የውድድር ዘመን አርሰናል ሶስት ለ ማሸነፉ ይታወሳል በፕሪምየር ሊጉ ላይ እንደ ቸልሲ በተደጋጋሚ ማሸነፍ የቻለ ክለብ የለም አርሰናልና ቸልሲ በተገናኙባቸው ያለፉት ዘጠኝ የፕሪምየር ሊግ ጨዋታዎች መድፈኞቹ በሰባቱ ጎል ማስቆጠር አልቻሉም በሁለቱ ጨዋታ ብቻ አራት ጎሎችን አስመዝግበዋል በሁሉም ጨዋታዎች ሰባት ጊዜ ሲገናኙ ስድስት ቀይ ካርዶችም ተመዘዋል በሦስቱ ጨዋታዎች በተከታታይ ቸልሲዎች አንዳንድ ተጫዋቾችን ከሜዳ ተወግዶባቸዋል በዘንድሮ ውድድር ዘመን በማጥቃት በኩል አርሰናሎች ከቸልሲ የተሻለው እንደሆኑ ቁጥራዊ መረጃዎች ያሳያሉ Выяць аршаам. ኤዲን ሃዛርድ የቤልጅየም የ2017 ምርጥ ተጫዋች ተባለ ሃዛርድ የቤልጅየም የአመቱ ምርጥ ተጫዋች ምርጫን ያሸነፈው ከተመልካች በተሰበሰበ ድምጽ ነው በአመቱ በማንቸስተር ሲቲ ምርጥ ብቃቱን ያሳየው ኬቨን ደብራያን የአሸናፊነት ግምት ቢሰጠውም ሃዛርድ በሰፊ ድምጽ ልዩነት ነው ተመራጭ የሆነው የቸልሲው ኤዲን ሃዛርድ 128 ተመልካች ሲመርጠው ኬቨን ደብራያን ያገኘው ድምጽ 4710 ነው የማንቸስተር ዩናይትድ ሮሜሎ ሉካኩ ደግሞ